ሰለፍ ሂድ ወደፊት። ቁም ዙር። ሰማነስምን ሰማነስምን ሁሉ እንደላገናል ሁሉ እንደላገናል ሰማነስምን ተሸማል ጉዞን ጀምር
ጂፋር ቦይሶች ዛሬ እኔ እንጃ ጥሩ ጊዜ አይደለም ብዬ ነው ማስበው። ምክንያቱም ሶስት የዳንስ ቡድኖች አንድ አይነት ስራ ይዛችሁ መጣችኋል። ለምን እንደሆነ እኔ እንጃ። እኛን ነው የሰጠነው ወይ ስራውን እኮ ይያልን ነው እኛ ዝግ ያለን። እነዛም እንደዚህ እናንተም እንደዚህ እኔ እንጃ። ኦኬ ሶሪ አኬ ዌስታላልኩም አድምጡ። ሶስት ቡድኖች ተመሳሳይ ስራ ይዛችሁ መጣችኋል። እኛው ይሁን በቃ ባመጣችሁ ስራ እንደውም እኛና ቀለላላችሁልን ማን ጥሩ ሰርቶታል የሚለውን ነገር ማየት እንችላለን። ፈጠራው ላይ ያለኝ ኮሜንት እናንተም ጥሩ አርጋችሁ ሰርታችሁታል፣ ግን የዳንስ ፍሰቱ እንዴት ነው የሚሄደው? የዳንስ ፍሰቱ ነው መጣችሁ ስሰሩ አዲስ ቁጥር ጨምራችኋል። ከእናንተ ጋር ማቻ ያረግም ልጆቹ እየወጣ ነው፣ አንድ እያለፈ ነው የሚገባው። አንድ አይነት ሆናችሁ እንድትሰሩ እኩል ማጥናት መቻል አለባችሁ። ሁለተኛ ነገር ምንድነው? ከእንትን ስትመለሱ ማለት ነው ከታጋይ ስሜት ወደ ዳንሰኛ ካራክተር ልዩነት ማምጣት መቻል አለባችሁ። እዛው ላይ ነው የሰራችሁት፣ ያን ነገር ራሱ መቀየር መቻል አለባችሁ። ቆንጆ ነገር ያየሁት ምንድነው እዚህ ጋር ግድቡን ሰርታችሁ ልጁ ውሃውን ወክሎ የሚሰራው ስራ ግን በጣም ናይስ፣ በጣም አሪፍ አሪፍ ነገር ነው። ውሃ የሆነ ነገር ሲይዘው የሚያሳየውን ስሜት በጠቅላላ ልጁ ተጫውቶታል። ቆንጆ ነገር አይቻለሁ። አሪፍ ነው። ጃፋር ፖይስ፣ ምናልባት የመመሳሰል ሁኔታ የፈጠረው ስሜት ሁላችንም በአንድ ዳንስ ስልት ውስጥ ስለተገኘን ይመስለኛል። በእኔ ታሪኮችን ሂፕሆፕ ስልቶች ለእንደዚህ አይነት እንቅስቃሴዎች ወይም ለታሪክ ደስ የሚል እንትን አለው፣ ቦታ አለው። ከዛ ውጪ አልባሳት ላይ እንዴት እንደሆነ አላውቅም። አሁን የሚታይ ነገር አለ፣ የተዝረከረከ ነገር በጣም ጥንቃቄ ሊደረግ ይገባል። አባቱ ዘጋ አድርገው አተቀደው ነው አላየም። እሺ ተገድቧል። እሺ አንድ ጊዜ ተጥታ። እሺ ከዛ ውጪ ለእኔም የተስማማኝ ነገር አለ። የልጁ ውሃን ወክሎ የተጫወተው እንቅስቃሴ ወይም ዳንስ እጅግ በጣም ተስማምቶኛል። እባካችሁ አሁንም ለዳንሱ ጥንቃቄ እንደምታደርጉት ለዳንሱ ለአልባሳቱም ጥንቃቄ ብታደርጉ ጥንቃቄ አድርገን ብንወጣ የተሻለ ነው። በተረፈ በኋላ እንገናኛለን።